መደወላቡ ዩኒቨርሲቲ በድህረ ምረቃ መርሃ ግብር በሁለተኛ ዲግሪ ያሰለጠናቸውን 932 ተማሪዎችን አስመርቋል። ተመራቂዎቹ በኢንጂነሪንግ፣ ኮምፒውቲንግ፣ በተፈጥሮ ሳይንስ፣ በጤና ሳይንስ፣ በቢዝነስና በኢኮኖሚክስ የትምህርት ዘርፍ የሰለጠኑ ናቸው። የመደወላቡ ዩኒቨርሲቲ ፕሬዚዳንት ዶክተር አህመድ ከሊል ዩኒቨርሲቲው በ2025 በሀገሪቱ ችግር ፈቺ ከሆኑ ዩኒቨርሲቲዎች አንዱ ለመሆን እየሰራ ነው ብለዋል። በአሁኑ ሰዓት በድህረ ምረቃ 49 በሁለተኛ ዲግሪ 52 እና በፒኤችዲ 4 ፕሮግራሞችን ዩኒቨርሲቲያችን በመስጠት ላይ ይገኛል። የመደወላቡ ዩኒቨርሲቲ ቦርድ ምክትል ሰብሳቢ ፕሮፌሰር በላይ ስሜነ ተመራቂ ተማሪዎች ወደ ስራው ዓለም ሲገቡ ሊያጋጥሟቸው የሚችሉ በርካታ ችግሮችን በማለፍ ስራ እድልን ከመንግስት ብቻ መጠበቅ ሳይሆን ስራ ፈጣሪ በመሆንም ሀገራቸውን እንዲያገለግሉ መልእክታቸውን አስተላልፈዋል። በሚቀጥለው ግን የሚያጋጥማችሁ ትልቁና ፈታኙ የክህሎትና ከማህበረሰቡ ጋር በመስተጋብር የመስራት ነውና ለዚህ ዝግጁ እንድትሆኑና ከመንግስት በኩል ብቻ ሳይሆን በራሳችሁም በኩል የስራ ፈጠራን በማዳበር በተለያዩ የኢኮኖሚ መስኮች እንደምትሰማሩ እርግጠኛ ነን። ተመራቂ ተማሪዎችም በተማሩበት የሙያ ዘርፍ ስራ ፈጣሪ በመሆን ሀገራቸውን በቅንነትና በትጋት እንደሚያገለግሉ ተናግረዋል። ባይሳካስ ሁሌ ስራ ስንጠብቅ እድሜያችንን ነው የምንገፋው። ከተገኘ መስራቱ መልካም ነው። ምክንያቱም ህዝባችንን የምናገለግለው በራሳችንም ቢሆን ተቀጥረንም ቢሆን ያው ህዝብን ስለምናገለግል ዋናው ያለው በልባችን ያለው ሀሳብ ነው። መስራት ያለብንን ነገር መስራት አለብን። ያው የራስ ተነሳሽነት ዋናው ነገር ነው። ምክንያቱም ይታወቃል ሀገራችን ያለችበት ሁኔታ። በዚህ ሁኔታ ከምንጠብቀው ነገር ይኖራል ብዬ አላስብም። ነገር ግን እኛ ወስነን እኛ አስበን የምንሰራው ያ ነገር ለሀገርም ለእኛም ይጠቅማል ብዬ አስባለሁ። በ1999 ዓመተ ምህረት የመማር ማስተማር ስራ የጀመረው መደወላቡ ዩኒቨርሲቲ እስካሁን ድረስ 37,000 በላይ ተማሪዎችን አስመርቋል። በአሁኑ ሰዓትም ከ20,000 በላይ ተማሪዎችን ተቀብሎ በተለያዩ መርሃ ግብሮች እያስተማረ ይገኛል።